ግራፍ ኦፍ ራሽናል ፋንክሽን ነው ዛሬ የምናየው ግራፍ ስንሰራ በጣም ኢምፖርታንት ነገሮች እዚህ ጋር አሉ የራሽናል ፋንክሽንን ግራፍ ስንሰራ ያው ራሽናል ፋንክሽን ፒ ኦፍ ኤክስ ተብሎ ነው የሚገለጸው ስለዚህ የዚህን ግራፍ ለመስራት ዋና ኢምፖርታንት ነገሮች አንደኛ ዶሜኑን ማውጣት አለብን ሁለተኛ ደግሞ ኢንተርሴክሽን ፖይንታቸውን የኤክስ ኢንተርሴፕትንም የዋይ ኢንተርሴፕትንም ሁለቱንም እናወጣለን ሶስተኛ ስ የዋይ ኢንተርሴፕት ማለት ነው የኤክስ ኢንተርሴፕትን አራተኛው አሴምቶ ቨርቲካል አሴምቶት በጣም ወሳኝ ይሄ ቨርቲካል አሴምቶት በጣም ራሽናል የራሽናል ፋንክሽንን ግራፍ ለመስራት በጣም የሚጠቅመን ከሁሉም እንደውም ይሄ ነው ማለት ነው ቨርቲካል አሴምፕቶት እንዲሁም ሆሪዘንታል እና ኦብሊክ አሴምፕቶትም አለ እነዚህ እነዚህንም ግዴታ ማግኘት አለብን ማለት ነው ቨርቲካል አሴምፕቶት ብዙ ጊዜ አሴምፕቶ ስንል የቨርቲካል አሴምፕቶት ኤክስ ኢዝ እዚህ ስያለን ነው የሆነ ነበር ጋ ነው። ግን ቨርቲካል አሴምብቶት እንደ ነው የሚያገለግለን እንደ ባውንደሪ ነው የሚያገለግለን ለግራፉ ከዚህ አያልፍም የሚለው ነው ማለት ነው የሚያስፈልገው የግራፉ አሲምፕቶቱን አቋርጦ ወይ በቀኙ በኩል ወይ በግራው በኩል ነው ማለት ነው ስለዚህ እዚህ ጋር ቨርቲካል ስንፈልግ ሁሌም ማለት ነው የቨርቲካል አሲምፕቶት የኪቡ ፋክተራይዝ ከሆነ በኋላ ዜሮ የሚያመጡት ቁጥሮች ማለት ነው ለምሳሌ እዚህ ጋር ኤክስ ኦቨር ኤስ ፕስ ስ ታይምስ ኤክስ ፕላስ ብንባል ይሄ የዚህ ዜሮ የሚያመጣው ለዚህ ስሪ ሲሆንና ኤክስ ዚ ኳልቱ ኔጌቲቭ ቱ ሲሆኑ ስለዚህ እነዚህን እንደ ቨርቲካል አሲምቶት እንጠቀማለን ማለት ነው። ነገር ግን እዚህ ጋር አንዳንዴ ምን አይነት ፋንክሽን ሊያጋጥመን ይችላል ለምሳሌ ኤክስ ፕላስ ፎር ኦቨር ኦቨር ኤክስ ፕላስ ስሪ ታይምስ ኤክስ ፕላስ ፎር እንደዚህ ቢያጋጥመን ምንድን ነው የሚሆነው አሁን እዚህ ጋ የዚህ ማለት ነው አሁን ልክ በዚህ አይነት ካየ ነው በርቲካል አሲምቶቱ ኔጌቲቭ እና ኤክስ ነው የሚሆነው ማለት ነው ነገር ግን እቺኛ ኔጌቲቭ ፎር እዚህ ጋ መጣፋቱ አይቀርም ወይ ደግሞ እዚህ ጋ ምንድን ነው የሚለን ኤ ፍሮም ዜሮ መሆን አለበት እዚህ ጋ ግን አሁን እዚህ ጋር ኔጌቲቭ ፎርን ስንተካ ኪዩ ኤፌክስንም ፒ ዜሮ የሚያመጣ ከሆነ ምንድን ነው ማለት ነው ይሄኛው ቨርቲካል አሴምፕቶት ያሉ እርስ በርሱ ስለምናጣፈው ምንድን ነው እዚህ ጋር እናጣፋና ግን ሆል ይፈጥራል እዛች ፖይንት ላይ ማለት ነው ኔጌቲቭ ፎር ላይ ሆል ይፈጥራል ማለት ነው ኔጌቲቭ ፎር እና ማለት ፋንክሽን ላይ አስገብተን ኤፎፌክስ ላይ ተክተን የምናገኘው ቁጥር ላይ እዛች ቦታ ላይ ጎል ይፈጥራል ማለት ነው። እዚህ ኤግዛምፕሉ ላይ ወይ ኤክሰርሳይዝ ላይ ከሁለት አንድ ስላለ ወደፊት ምን ይሆናል ማለት ነው። ስለዚህ እነዚህን ፖይንቶች ከያዘን ግራፍ መስራት በጣም ቀላል ነው ማለት ነው። አምስተኛው ላይ ሆሪዘንታል አሲምፕቶት ወይም ኦብሊክ አሲምፕቶት እዚህ ጋር ሆሪዘንታል አሲምፕቶት ካለ ሆሪዘንታል አሲምፕቶት ካለ ኦብሊክ አሲምፕቶት አይኖርም ኦብሊክ አሲምፕቶት ካለ ሆሪዘንታል አሲንኩዌት አይኖርም ማለት ነው ስለዚህ ለዛ ነው ኦር ብሎ የተጠቀመው ሁለቱንም ሊኖር ይችላል አንዳንዴ ማለት ነው ሆሪዘንታል ቨርቲካል ኦብሊክ አሲምቱትም የምኖርበት አጋጣሚ ይኖራል አንዳንዴ በአብዛኛው ግን ከሁለት አንዱ ነው የሚኖረው ማለት ነው ኤግዛምፕል እዚህ ጋር እናያለን ኤግዛምፕል ቱ ስኬዘግራፍ ኦፍ ራሽናል ፋንክሽን ኢፎፌክስ የዚህ ኳልቱ ቱ ኦቨር ኤክስ ስለዚህ እዚህ ጋር ኢምፖርታንት ፖይንቶች የመጀመሪያው ምንድን ነው ብለናል ዶሜኑ መፈለግ ነው ብለናል ስለዚህ የዚህን ዶሜን ዶሜኑ ምንድን ነው የሚሆነው እዚህ ጋር ለኤክስ ቫሉ ማንኛውንም ቁጥር መስጠት እንችላለን ከማውጪ ከ ዜሮ ውጪ ማለት ዜሮ ከሆነ እዚህ ጋር ዋን ዜሮ አንዲፋይንድ ስለሚሆን ማለት ነው ስለዚህ ሪል ነምበር ዶሜናችን ዶሜን ኦፍ ኤፍ ማለት ነው ዶም ኦፍ ያው ዩኒት ዋን ላይ እንዳያችሁት የዶሜን አፕሪቪዬሽን ዶ ኦፍ ኤፍ ኢዝ ኢኳል ቱ ራሽናል ነምበር ኦል ሪል ነምበር ሴት ኦፍ ኦል ሪል ነምበር ኤክሰፕት ዜሮ ማለት ነው ዜሮ ማለት ነው ይሄን ይሆናል ሁለተኛው ኢምፖርታንት ፖይንት ደግሞ ኤክስ ኢንተርሴፕት እና ዋይ ኢንተርሴፕት እንፈልጋለን እዚ እዚጋ የዚህ ኤክስ ኢንተርሴፕት ይኖረዋል አይኖረውም እዚህ ጋር ዋይ ኢንተርሴፕት አይኖረውም ምክንያቱም እዚህ ጋር ለኤክስ ቫሉዩ ዜሮ ስንሰጥ አንዲፋይንድ ነው ዶሜን ውስጥ የለችም ማለት ነው ዜሮ ዜሮ ዶሜን ስለሌለች የዋይ ኢንተርሴፕት የለውም ማለት ነው ስለዚህ ኖ ዋይ ኢንተርሴፕት ኖ ኢንተርሴፕት የለው የለው ማለት ነው ሁለተኛው ኢምፖርታንት ፖይንት ደግሞ ኤክስ ኢንተርሴፕት ሶስተኛው ማለት ነው ሶስተኛው ኢምፖርታንት ፖይንት ግራፍ ለመስራት ዋይ ኢንተርሴፕት ኤክስ ስ አለ ወይ ኤክስ ኢንተርሴፕት ለዋይ ወይ ደግሞ ለኤፍ ኦፍ 0 ነው የምንሰጠው እዚህ ጋር 0 ስንተካ ኤፍ ኦፍ ኤክስ ላይ ኤፍ ኦፍ ዋን ኢኩዋል ኤክስ ስኩዌር ማለት ነው ነው ኤ ማለት ጋር አለው ክሪስ 1 ነው የሚመጣው አላገኘንም ስለዚህ ቫሪያብል ስለሌለው ኖ ኤክስ ኢንተርሴፕትም የለውም ማለት ነው። ኤክስ ኢንተርሴፕት ማለት ነው። ኢንተርሴፕት የለውም የለውም ማለት ነው። ሌላ የምንፈልገው ሶስቱ እንደዚህ ከመጣ በኋላ አራተኛ ቨርቲካል አሲምፕቶት ነው የምንፈልገው ቨርቲካል አሴምቶቱ ለዚህ ፋንክሽን ያው ቨርቲካል አሴምቶት ምን ብለናል? ይሄንን ከስር ያለው ወይ ደግሞ ዶኖ ዜሮ የሚያመጡልን ናቸው ስለዚህ የዚህ ዶኖ ሜተር ኤክስ ኮይን አደለ ኤክስስኩዌር ኢዚኳልቱ ዜሮ ብለን ነው ማለት ነው ሄድ ኤክስስኩዌር ኳልቱ ዜሮ ስንል ምን የለው ኤክስ ኳልቱ ራዲካሉ ሲገባ ዜሮ ነው ማለት ስለዚህ ኤክስ ኢዚኳልቱ ዜሮ ላይ ቨርቲካል አሴምቶት ነው ማለት ነው ቨርቲካል አሴምፕቶት ማለት ነው ቨርቲካል አሴምፕቶቱ ስዚኳልቱ ዜሮ ማለት ነው ሆሪዞንታል አሴምፕቶት ደግሞ ሆሪዞንታል አሴምፕቶት ከዚህ በፊት አሴምፕቶት እንዴት እንፈልጋለን ብለን ከዚህ ሁለተኛ ላይ ይመስለኛል ከሁለት ቪዲዮ በፊት ያለውም ብታዩ የተሻለ ነው ስለዚህ ሆሪዞንታል አሴምፕቶቱ የዚህን በምናይበት ጊዜ ዲግሪ ኦፍ ኖሚኔተር ሌዛን ዘዲግሪ ኦፍ ዶኖሚኔተር ከሆነ ሆሪዘንታል አሲምቶቱ ዋይ ዚኳልቱ ዜሮ ላይ ነው ብለናል ማለት ስለዚህ እዚህ ጋር በምናይበት ጊዜ የኖሚኔተሩ ዲግሪ እዚህ ጋር ዜሮ ነው የዶኖሚኔተሩ ዲግሪ ሁለት ነው ስለዚህ የዶኖሚኔተሩ ዲግሪ የኖሚኔተሩ ዲግሪ ስለሚበልጥ ከበለጠው ምንድን ነው ማለት ነው ሆሪዘንታል አሲምቶት ዋይዝ ዜሮ ነው ማለት ነው ይህንን አሁን ሁሉንም ኢምፖርታንት አምስቱ ኢምፖርታንት ፖይንቶች አውጥተን ጨረስን ማለት ነው። እነዚህን አምስት ፖይንቶ ካወጣን በኋላ ግራፉን ወደ መስራት ስንሄድ ይህንን እቺን እንትን እንጠቀማለን ይህንን ነንበር ላይ ነው ይህንን ፖይንት እንጠቀማለን ማለት ነው። እዚህ ጋ ምናለን መጀመሪያ የምናደርገው ዋይ ኢንተርሴፕት የለውም ኤክስ ኢንተርሴፕት የለውም ስለዚህ ኤክስንም ዋይንም አያቋርጥም ማለት ነው ይገራ ነገር ግን ኤክስ ኢዚኳል ቱ ዜሮ ላይ ቨርቲካል አሲምቶት አለ ኤክስ ኢዚኳል ቱ ዜሮ ላይ ቨርቲካል አሲምቶት ይህ ማለት የኤክስ ቫሉዩ ሁሌም ዜሮ ነው የዋይ ቫሉዩ አንድ አምስት ቢሆን አራት ቢሆን ስለዚህ የኤክስ ቫሉዩ ሁሌም ዜሮ ነው ለምሳሌ ዜሮ እና ዜሮ እንላለን እንደገና ኤክስ ኢዚኳል ቱ ዜሮ ማለት ዜሮ የኤክስ ዜሮ ሲሆን ዜሮ ነው ዋን ሲሆንም የዋይ ቫሉ ኤክስ ቫሉ ኮንስታንትሊ ዜሮ ዜሮ ነው ስለዚህ ይሄ ማለት ደግሞ በዋይ አክሲስ ላይ ነው ማለት ነው አሴምቱታችን ዋይ አክሲስ ራሱ ይሆናል ማለት ነው ስለዚህ ልች እናሰምርና እንይዛለን ማለት ነው ይሄ ዋይ ኢንተርሴፕት ነው ይሄ ምንድን ነው ማለት ነው ኤክስ ኢንተርሴፕት አልኩኝ ቨርቲካል አሴምቶት ነው ቨርቲካል አሴምቶት ማለት ምንድን ነው ባውንደሪ ነው ግራፋችንም ከዚህ አልፍም ማለት ነው ከዚህ አልፍ ማለት ነው ቀጥለን ሆሪዘንታል አሲምቶት ስናይ ሆሪዘንታል አሲምቶቱ የኤክስ ቫሉ የፈለገውን የዋይ ቫሉ ዜሮ ነው። ይሄ ማለት ለምሳሌ አንድ እና ዜሮ አንድ እና ሁለት እና ዜሮ ሶስት እና ዜሮ አራት እና ዜሮ አምስት እና ዜሮ ስለዚህ የዋይ ቫሉ ሁሌም ኮንስታንት ዜሮ ነው ማለት ስለዚህ በዚህ የኤክስ አክሲስ ምንድን ነው ማለት ነው ሆሪዘንታል አሲምፕቱት ይሆናል ማለት ነው ራሱ ኤክስ አክሲስ ላይ ይሆናል ማለት ነው እንደዚህ ግን አሁን ምን እናደርጋለን ስንት ፖይንት አለን አሁን እዚህ ጋር ግራፋችን ወይ በዚህ ጋር ሊሆን ይችላል ወይ በዚህ ሊሆን ይችላል ወይ በዚህ ወይ በዚህ ሊሆን ይችላል ማለት ነው ስለዚህ የተሰጠን ኢኩዌሽናችን ኤፍ ኦፍ የተሰጠን ፋንክሽን ኤፍ ኦፍ ኤክስ ኢዝ ኢኳል ዋን ኤክስ ነው የተሰጠን ማለት ነው። ይሄንን በምናይበት ጊዜ የኤክስ ቫሊዩ ያው ኔጌቲቭም መሆን ይችላል የዋይ ቫሊዩ ግን ምን መሆን አይችልም የዋይ ቫሊዩ ኔጌቲቭ አይሆንም ማለት ነው። ምክንያቱም እዚህ ጋር ኔጌቲቭ ቁጥርን ብናስገባ ስኩዌር ስለምናደርገው ምን አይሆንም ኔጌቲቭ አይሆንም ማለት ነው። ስለዚህ በዚህ ምክንያት ግራፋችን ለምሳሌ እኔ እዚህ ጋር አምስት ቁጥር ብተካ ምንድን ነው የሚሆነው? ዋበር የፈለጋችሁትን አስር የምንትወስኩ ትችላላችሁ አምስት ስንተካል ምንድንምሆኖ ለስ አምስት ብሰጥ ማለት ነው እዚህጋ ዋ በር ማለት ነው ዋንዲባይድድባይ ስናደርግ 0ን0ፎ ማለት ስ አምስት ቁጥር ስተካስ 00 ዚጋ ማለትነው አካባቢ ማለት ነው አለ በጣም 0.5 እንደገና አንድ ቁጥር ብተካስ አንድ ንሚሆነ አንድ ሆነ ሁለት ብተካ እንደዚህ ሶስት እያለ እንደዚህ ከዛ ለኤክስ ቫሊዩ 0.5 ብተካስ ዋን ዲቫይደድ ባይ 0.5 ባደርገው ተካው ማለት ስንት ነው የሚሆነው ኪዩብ ስናደርገው ስኩዌር ስናደርገው 0.5 ታይምስ 0 ስናደርግ 0.25 ነው ስለዚህ 1 ዲቫይድድ ባይ 0.25 ስናደርግ 4 ነው የሚሆነው ስለዚህ 0.5 እዚህ አካባቢ ነው አራት ስለዚህ ግራፋችን ስናየው እንደዚህ እያለ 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 እንደዚህ ይመጣል ማለት ነው ስለዚህ ይሄ ኤክስ ይሄንን አያቋርጥም ምክንያቱም ሆሪዘንታል ይሄ ነው በኤክስ ቫሉ ላይ ነው የሚሄደው ማለት ነው። ይህም እንደዚሁ እያለ እየተጠጋ ይሄዳል ማለት ነው። የኤክስ ቫሉ በቀነሰ ቁጥር እንደዚህ እያለ ነው የሚሄደው ማለት ነው። ነጌቲቭ ስንተካስ ነጌቲቭ ስንተካ ለምሳሌ ኔጌቲቭ ዋን ብተካ ዋን ኦቨር ዋን ነው የሚሆነው ምክንያቱም እዚህ ጋር ኔጌቲቭ ዋን ስኩዌር ሲሆን ዋን ነው ዋን ኦቨር ዋን ዋን ነው። ስለዚህ እዚህ ጋር የሆነ ዜሮ ፖንት ፎር ስብተካ ዜሮ ፖንት ፋ ብተካስ ፎር ነው አለ የሚሆነው ስኩዌር ስለሚሆን ኔጌቲቭ ፖዘቲቭ ይሆናል እዚህ አካባቢ ላይ ማለት ነው። እዚህ አካባቢ እንደዚህ እዚህ ከዓ አምስት ብተካ ነጌቲቭ ብተካስ ነጌቲቭ ብተካ ስንት ነው የሚሆኑ ዜሮ ፖንት ዜሮ ፎር ማለት ነው ኦልሞስት እዚህ አካባቢ ማለት ነው ኣምስትና እንደዚህ ስለዚህ ግራፋችን እንደዚህ እያለ እያደገ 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 እንደዚ ይሄዳል እንደዚህ እያለ ነው የሚሄደው ማለት ነው እንደዚህ እያለ ይሄዳል ማለት ነው ስለዚህ ምንን አይነካ እንደዚህ እያለ ነው የሚሄደው ማለት ነው ይሄ ይህን ይመስላል ማለት ነው ነው።ከኔጌቲቭም ከፖዘቲቭም ቁጥር እየተካቹ ግራፋችሁ ውየት ላይ ይውላል የሚለው እና ወደ አሴምፕቶቱ ግን በጣም ይጠጋል ነገር ግን አሴምፕቶቱን አይነካውም የሚለውንም በዛው በደንብ መያዝ አለባችሁ ስለዚህ ኤን በዚህ መልኩ ኤግዛምፕልቱን በዚህ መልኩ መስራት ትችላላችሁ ወደ ኤግዛምፕልቱ ስናል ኤግዛምፕል እዚህ መልሱም አለ ማየት ትችላላችሁ በዚህ መልኩ እንደዚህ አንድ አይነት መልስ እዚህ ጋር አለ እንደዚህ ማየት ትችላላችሁ ማለት ነው። ኤግዛምፕል ቱ ላይ ስንሄድ ኤግዛምፕል ቱ ኤግዛምፕል ስሪ ማለት ነው ኤግዛምፕል ስሪ እስኪ ዘ ኦፍ ራሽናል ፋንክሽን ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ፕላስ ዋን ኦቨር ኤክስ ስኩዌር ፕላስ ፋይቭ ኤክስ ፕላስ ሲክስ ነው የሚል የተሰጠን ይሄንን መጀመሪያ ፋክተራይዝ ማድረግ አለበት። ስለዚህ የስረኛው መጀመሪያ ፋክተራይዝ ማድረግ አለብን ማለት ነው። ፋክተራይዝ ለማድረግ ይሄ የስረኛው ወይ ደግሞ ኪቦ ፊክስን ወይ ዶሚኒተሩን ማለት ነው። ፋክተራይዝ ስናደርገው ኤክስ ስኩዌር ፕላስ ፋይፍ ኤክስ ፕላስ ሲክስ ማለት ነው። ፕላስ ፋይፍ ኤክስ ፕላስ ሲክስ ይህም በምናይበት ጊዜ እዚህ ጋ ኤክስ ስኩዌር እዚህ ጋ የኤክስ ስኩዌር ኮፍሻንት ዋን ነች ዋን ታይም ሲክስ ሲክስ ነው አደለ። እዚህ ደግሞ ፋይፍ አለ ተባስቶ ስድስት ተደምሮ አምስት የሚሰጠን ቁጥር እንፈልጋለን ማና ሁለትና ሶስት እና ማለት ነው ሁለት ሲደምር 3 ነው ሲባዛ ሶስት ስድስት ነው ማለት ነው ስለዚህ ይሄ ፋንክሽን ማለት ምን ይሆናል ማለት ነው ኤክስ ፕላስ ታይምስ ኤክስ ፕላስ ቱ ማለት ነው ስለዚህ የተሰጠን ፋንክሽንን በሌላ ፎርማት ስንጽፈው ጂኦፌክስ ኢዚኳል ኤስ ኤክስ ፕላስ ዋን ኦቨር ኤክስ ፕላስ ስሪ ታይምስ ኤክስ ፕላስ ቱ ኤክስ ፕላስ ቱ ይሆናል ማለት ነው እንደዚህ ካደረግን በኋላ አሁን ዶሜን እና ሬንጁን መፈለግ እንጀምራለን ማለት ነው። እንደዚህ ፋክተራይዝ መደረግ አለበት ፋክተራይዝ ካደረግን በኋላ ዶሜን እንፈልጋለን። የመጀመሪያው ኢምፖርታንት ፖይንት ብለን ቀደም ያየ ነው ዶሜን የመጀመሪያው ስለዚህ የዚህ ፋንክሽን ዶሜኑ ዶሜን የሚሆነው ምን የራሽናል ፋንክሽን ሪል ነምበር ዊዛውት እዚጋ ዜሮ የሚያመጡት ይህንን ዜሮ የሚያመጡት የኤክስ ቫልዩ ስንት ሲሆኑ አንደኛ ኤክስ ኔጌቲቭ ስሪ ሲሆን ሁለተኛ ኤክስ ኔጌቲቭ ቱ ሲሆን እዚህ ጋር ኔጌቲቭ 3 ተካም ማለት ኔጌቲቭ 3 ፕላስ ስሪ ዜሮ ነው ስለዚህ ይሄን ዜሮ ያደርገዋል እዚህ ጋር ይሄንን ኔጌቲቭ ቱ ብናደርገው ኔጌቲቭ ፕላስ ዜሮ ስለሚሆን ስለዚህ ዶሜናችን ዶሜን ኦፍ ዶም ዶሜን ጂ ኦፍ ጂ ማለት ነው ዶም ኦፍ ጂ

እንደዚህ ይሆናል ሎሚ ከዛም በኋላ ምንድነው ሁለተኛ ፓርት ላይ የምንፈልገው ኤክስ ኢንተርሴፕት ነው። ሁለተኛ ኢምፖርታንት ፖይንት ግራፍ ለመስራት ኤክስ ኢንተርሴፕት ነው። የተሰጠን ፋንክሽን ጂ ኦፍ ኤክስ ኢዝ ቱ ኤክስ ፕላስ ዋን ኦቨር ኤክስ ስኩዌር ፕላስ ፋይፍ ኤክስ ፕላስ ሲክስ ነው። ዜን ኤክስ ኢንተርሴፕትን ለማግኘት ሁሌም ለዋይ ቫሉ ወይ ደግሞ ለጂ ኤክስ ወይ ለፊ ኦፍ ኤክስ ቫሉ ዜሮ መስጠት ነው ስለዚህ ዜሮ ኢዝ ቱ ኤክስ ፕላስ ዋን ኦቨር ኤክስ ስኩዌር ፕላስ ፋይፍ ኤክስ ፕላስ ሲክስ ማለት ነው ዜን እንደዚህ ካደረግን በኋላ ይሄ ኦቨር ዋን አለው ይሄንን ወይ በዚህኛው ቦስሳይድ ማብዛት ወይ ደግሞ ክሮስ ክሮስ አድርገን ማብዛት ዜሮ ታይምስ ይሄ ዜሮ ነው ስለዚህ ኤክስ ፕላስ ዋን እዚህ ዋን ታይምስ ኤክስ ፕላስ ዋን ኤክስ ፕላስ ዋን ነው ዚኳልቱ ኢኳል ቱ ዜሮ ይሆናል ሶ ኤክስ ኢዝ ኔጌቲቭ ዋን ላይ ማለት ነው ስለዚህ ኤክስ የሚያቋርጠው ለዚህ ፋንክሽን ስንት ላይ ነው ማለት ነው ኤክስ ኢንተርሴፕት ኤክስ ኢንተርሴፕት ስንት ላይ ይሆናል ማለት ነው ኔጌቲቭ ዋን ላይ ይሄ ማለት ኤክስ ኢንተርሴፕታችን ኤክስ ኢዝ ኢኳል ዋን ላይ ማለት ነው። ይሄ ማለት ደግሞ ኔጌቲቭ 1 እና ማለት ነው። ኔጌቲቭ 1 እና ይሄን ይሆናል የዋይ ኢንተርሴፕት ደግሞ የዋይ ኢንተርሴፕት ደግሞ ለዚህ ፋንክሽን ዋይ ኢንተርሴፕት ዋይ ኢንተርሴፕትን ለማግኘት ደግሞ ለኤክስ ቫሉም ምን ነው? ዜሮ መስጠት ነው አይደለ? ስለዚህ

ኦቨር ሲክስ ማለት ነው። ኤክስ ኢንተርሴፕት ይሄን ነው። ሶስተኛው ኢምፖርታንት ፖይንት ደግሞ ምንድን ነው? ኤክስን ቨርቲካል ኢንተርሴፕት ነው አይደለ? ቨርቲካል ኢንተርሴፕት ለማግኘት ምንድን ነው ያለው? ይሄንን ዜሮ የሚያመጣው ነው። ኪው ኦፍ ኤክስ ማለት ነው። ስለዚህ ስለዚህኛ ፋክተራይዝ አድርገን ኢኩዌሽናችን ኤክስ ፕላስ ዋን ኦቨር ኤክስ ፕላስ ሪ ታይምስ ኤክስ ፕላስ ቱ ብለና ምታልን ስለዚህ ይህንን ዜሮ የሚያመጣልን ማን ነው ማለት ነው ቨርቲካል ኢንተርሴፕት ቨርቲካል ሶሪ ቨርቲካል አሲምፕቶት ማለት ነው ቨርቲካል አሴምፕቶታችን ምን ይሆናል ማለት ነው ይህንን ዜሮ የሚያመጣ ስለዚህ ዜሮ የሚያመጣው ቅድም ምናለን ኔጌቲቭ ቱ እና ኔጌቲቭ ስሪ ነው ብለናል ኔጌቲቭ ስሪ ስለዚህ ኤክስ ኢዝ ኢኳል ቱ ኔጌቲቭ ስሪ ሲሆን እና ኤክስ ኢኳልቱ ኔጌቲቭ ቱ ሲሆን ነው ማለት ነው። ዜሮ የሚመጣው የስራ ወይ ደግሞ ዶሎ ሜተሩ ዜሮ የሚያመጡት ማለት ነው። እነዚህ ቁጥሮች ናቸው። ስለዚህ ይህንን ዜሮ የሚያመጡት እነዚህ ስለሆኑ እነዚህ እንወስዳለን ማለት ነው። ዋይ ዋይ ነው። ከዛ ቀጥለን የምንሰራው ማለት ነው። አምስተኛው ፖይንት ሆሪዘንታል ወይ ደግሞ ኦብሊክ አሲምቶ ይሄኛው ምን ብለናል ከዚህ በፊት ሆሪዘንታል አሲምቶ ስንሰራ የኖሚኔተሩ ዲግሪ ከዶኖሚኔተሩ ዲግሪ የሚያስ ከሆነ የሆሪዘንታል አሲምቶታችን ዋይዝ ኢኳልቱ ስንት ላይ ነው ዋይዝ ኢኳልቱ ዋይዝ ኢኳልቱ ይሄንን ዜሮ ላይ ማለት ነው ዲግሪ የኖሚኔተሩ ግሪ ከዶ ኖሚኔተሩ ዲግሪ ስለሚያንስብ አለ ነው ስለዚህ ዋይዝ ኳልቱ ዜሮ ላይ ሆሪዘንታል አሴምቶት ነው ማለት ነው ሆሪዘንታል አሴምቶት ይሆናል ማለት ነው ሆሪዘንታል አሴምቶት ይህን ነው ምክንያቱም ዋይዝ ኳልቱ ዜሮ ያለ ነው ሆሪዘንታል አሴምቶት ብዙ ጊዜ ዲግሪ ኦፍ ኖሚኔተሩ ከዲግሪ ኦፍ ዶ ኖሚኔተሩ የሚያንስ ከሆነ ማለት ነው ሆሪዘንታል አሲምቶት ዜሮ ላይ ነው ማለት ነው። ስለዚህ ሆሪዘንታልም ቨርቲካል አሲምቶትም ሁሉንም ስላገኘን ግራፉን ወደ መስራት እንሄዳለን ማለት ነው። ግራፋችንን በዚህ ለመስራት ብንሞክር እዚህ ጋር እቺን ማሻሽል እንወድናለን እቺን እናጥፋት እና ያው ዶሜኑ በጭንቅላታችን ማየት ስለምንችል እዚህ ጋር እነዚህን እናጥፋቸው። ቨርቲካል አሲምቶትም መያዝ እንችላለን። ይሄ ኤክስ ዋይ ኢንተርሴፕት ኤክስ ኢንተርሴፕት እና ዋይ ኢንተርሴፕትንም መያዝ እንችላለን ብለን ይሄንን ናጥፋና እና ወደ ግራፍ እንዴት እንሰራለን ወደሚለው ስንሄድ ዶሜን አለ እዚህ ጋር መጀመሪያ ኤክስ ኢንተርሴፕታችን ስንት ላይ ነው ያሉ ኔጌቲቭ ዋን አደለ ስለዚህ ኔጌቲቭ ዋን እዚህ ላይ ማለት ነው እዚህ ጋር ኔጌቲቭ ዋን ላይ ነው የሚያቋርጠው ማለት ነው የኤክስ ኢንተርሴፕት ዋይ ኢንተርሴፕት ስንት ላይ ነው ያለው ዜሮ እና አንድ ስድስተኛ አንድ ስድስተኛ ኦልሞስት ወደ አንድ እና ዜሮ መሃል ነው ስለዚህ እዚህ አካባቢ ላይ ዋይ ኢንተርሴፕት አካባቢ እዚህ አካባቢ ይሆናል እንደዚሁም የቨርቲካል አሲምቶታችን ስንትና ስንት ላይ ነው ያለው ኤክስ ኢኳል ቱ ኔጌቲቭ ስሪ እና ኤክስዚኳልቱ ኔጌቲቭ ቱ ላይ ነው አውቅም ኔጌቲቭ ቱ ላይ ስለዚህ በዚህ ላይ ቀጥ አርገን እናሰምራለን ማለት ነው ይህንን እዚጋ ይ ቀጥ ብሎ ወደላይ ማስመር እንችላለን ከለሩ ሌላ ቢደረግ አሪፍ ነው ይህንን ቺ ኔጌቲቭ ቱ ላይ አንደኝ ነው በዚ በኔጌቲቭ ቱ ላይ ቀጥ ብሎ ስ ዚኳልቱ ኔጌቲቭ ቱ ማለት ይሄ ነው የስ ቫንየሚንን የዋይ ቫን የሚሆንን የስ ቫ ኔጌቲቭ ቱ ላይ ስለሆነ እንደዚህ እንደዚሁ ማለት ነው። አንደኛው ስንት ላይ ነው? ኔጌቲቭ ሶስት ላይ ኔጌቲቭ ሶስት ላይ ቀጣይልም አንዳንዴ ያው ግራፍ ለመስራት በማውዝ ስለሆነ ይህንን እንደዚህ ቀጥ በኔጌቲቭ ሶስት ላይ ዘን እንሄዳለን ማለት ነው ስለዚህ አንደኛው አሴምፕቶት ይሄ ነው ማለት ነው ይሄኛው አንደኛው የቨርቲካል አሴምፕቶቱ ማለት ነው። ይሄ ቨርቲካል አሴምቶት ነው ሆሪዘንታል አሴምቶት ደግሞ ሆሪዘንታል አሲምፕቶታችን y ላይ ነው ሆሪዘንታል አሴምቶት ስለዚህ y 0 ማለት ያው ቀጥታ ተከትሎ ነው የሚሄደው ሆሪዘንታል ማለት ነው ስለዚህ ሆሪዘንታል አሲምፕቶት ይሆናል ማለት ነው አሁን ግራፋችን በስንት ተከፈላ ማለት ነው ባውንደሪ ምን ብያቸዋለሁ አሲምፕቶት ማለት አብዛኛው በተለይ ቨርቲካል አሴምቶት እንደ ባውንደሪ ነው የምንጠቀመው ነገር ግን ሆሪዘንታል ቨርቲካል አሴምቶትን አልፈን አንሄድም ነው አንሄድም ቨርቲካል አሲምቶትን ሆሪዘንታል አሴምቶትን ግን ኢንተርሴፕት ካለ ልናቋርጥ እንችላለን ለምሳሌ አሁን ይሄ ሆሪዘንታል ይሄ ነው ብለናል ነገር ግን እዚ ጋር ስላለ ይሄን አቋርጦ ሊመጣ ይችላል ማለት ነው ግራፋችን ስለዚህ ስንት ቦታ ተከፈለ ከዚህ ወደዚህ ያለን አንድ እንደገና እዚህ ሁለት እዚህ ሶስት ስለዚህ እነዚህ ባውንደሪዎች አሉ አሁን ይሄ ባውንደሪ የኤክስ ቫሉ ከኔጌቲቭ ስሪ ያነሰ ቁጥር ስንተካ ለምሳሌ ኔጌቲቭ 4 ስንተካ ምን ይሆናል የሚለውን ቼክ እናደርጋለን ግራፉን ለመስራት ማለት ግራፉ ሊሆን የሚችለው አንደኛ አሁን በዚህ ጋር እንደዚህ አንደኛ እንዲህ እንደዚህ ሁለተኛ ደግሞ እንደዚህ አሲምቶቱን እየቀረበ ይሄዳል ማለት ነው አሲምቶታችን ሁሌም እየቀረበው ይሄድና ከዛ ወደዚህ እንደዚህ ይሆናል ወይ ደግሞ እንደዚህ ነው የሚሆነው ስለዚህ ከላይ ነው ከታች ነው የሚለውን ለሞቅ ከነጌቲቭ 3 ከዚህ ይባው እንደዚ ወይ ደግሞ ከዚህ አሲምቶት ከኔጌቲቭ ስሪ ወደዚህ አንድ ቁጥር እንወስዳለን ማለት ነው ለምሳሌ ኔ አሁን ኔጌቲቭ 4 ን በውስጥ እና እዚህ ጋር በተካ ምንድነው የሚሆነው እዚህ ጋር በነተካ ለኤክስ ቫልዩ ኔጌቲቭ 4 እዚህ ጋር ስታካስ እንተለምው ኔጌቲቭ ስሪ ነው የሚሆነው ኔጌቲቭ ስሪ ኦቨር እዚህ ጋር ነጌቲቭ አራት ተካ ነጌቲቭ አራት ስንት ነው አስራ ስድስት አለ አስራ ስድስት ሲቀነስ ነው አለ ሲቀነስ ስንት እዚህ ጋር ምን ሲባዛ ነጌቲቭ አራት ነው የሚሆነ ነጌቲቭ ሀያ ነው ስለዚህ ሀያ እንቀንሳለን ሲደመር ስድስት ማለት ነው ይሄ ስንት ይሆናል ከአስራ ስድስት ላይ ስንቀንስ አራት ነው ነጌቲቭ አራት ነው ነጌቲቭ አራት ሲደመር ስድስት ስንትን የሚሆነው ሁለት ነው ስለዚህ ስንት መጣ ኔጌቲቭ ሶስት ሁለተኛ ማለት ነው ይሄ ማለት ግራፋችን አሁን የዋይ ቫልዩ ምን ማለት ነው ኔጌቲቭ ውስጥ ሆነ ማለት ነው ቢሆን ኖሮ ወደዚህ ነበረ እዚህ ጋር ለኤክስ ኔጌቲቭ ስተካ የዋይን ቫልዩ ኔጌቲቭ ነው የሆነው እዚህ ጋር እንደምናየው ማለት ነው እዚህ ጋር ማለት ኦልሞስት ፖይንት ምናምን እዚህ አካባቢ ማለት ነው ስለዚህ ግራፋችን ወዴት እንደሚሆን አወቅን ማለት ነው እዚህ ውስጥ እንደሚሆን እናውቃለን ማለት ነው ስለዚህ ግራፉን ቀጥታ ምን አድርገን መስራት እንችላለን ማለት ነው ኔጌቲቭ ውስጥ ነው የዋይ ቫሉ የሆነል ፖዘቲቭ ቢሆን ኖሮ እዚህ ውስጥ ነው የምንሰራው ማለት ነው የዋይ ቫሉ ፖዘቲቭ አሁን ግን ከዚህ ወደዚህ ቁጥር ስንተካ ከኔጌቲቭ ስር ያነሰ ቁጥር ስንተካ የዋይ ምንድን ምንድነው የሚሆነው ፖዘቲቭ ኔጌቲቭ ስለሚሆን ኔጌቲቭ ውስጥ ይሆናል ማለት ነው ስለዚህ እንዲያምተን እንደዚህ እያለ አሴምፕቶቱን እየተከተለ ሄዳል በዚህ ጋ ይሄኛው አሴምፕቶ ስለሆነ የዋያክሲስን እዚህ ጋ ክሮስ አያደርግም ምክንያቱም እዚህ ጋ ከኔጌቲቭ ስሪ ወደዚህ ኤክስ ኢንተርሴፕት የለንም ማለት ነው ስለዚህ ይሄን ይሆናል ማለት ነው ሁለተኛው ባውንደሪያችን ስንመጣ እዚህ መሃል ሲሆን እዚህ ኔጌቲቭ ስሪ እና ኔጌቲቭ ቱ መሀል ቁጥር ስንሰጥ የዋይ ቫሊዩ ወደ ታይ ነው የሚሆነው ወይስ ወደዚህ ነው የሚሆነው ፖዘቲቭ ነው የሚሆነው የሚለው ስናይ እዚህ ጋር የኤክስ የዋይ ቫሊዩ ኔጌቲቭ ሆነ አይደለ ኔጌቲቭ ነው እዚህ ጋር የሆነው ኔጌቲቭ እዚህ ጋር ከሆነ ቀጥሎ ያለው ፖዘቲቭ ነው የሚሆነው ባይ ዲፎልት ነገር ግን ቁጥር ወስዳችሁ ቼክ ማድረግ ትችላላችሁ ለምሳሌ ኔጌቲቭ ቱ እና ኔጌቲቭ ስሪ ማለት ለምሳሌ ኒ አሁን ኔጌቲቭ ቱ ፖንት ፋይፍ ወስድ ይሄ ደግሞ ወደ ፍራክሽን ስንቀይረው ኔጌቲቭ ፋይፍ ኦቨር ቱ ውስድ ማለት ነው ነው የማገኘው? ይህን ማጥፋት እንችላለን ስለተጠቀምናቸው? ናቸው ፋይፍ ኦቨር ቱ ስንትና ስንት መሀል ነው ኔጌቲቭ ቱ እና ኔጌቲቭ ስሪ መሀል ነው ስለዚህ ይህንን በሚወስድ ጊዜ የማገኘው ቫሉ ፖዘቲቭ ከሆነ ግራፋችን እዚ ውስጥ ይሆናል ኔጌቲቭ ከሆነ ደግሞ እዚ ውስጥ ይሆናል ማለት ነው ስለዚህ ኔጌቲቭ ስንት ልውሰድ ነጌቲፍ ስሪ ኦቨር ሶሪ ነጌቲፍ ፋይፍ ኦቨር ቱ ማለት ነጌቲፍ ቱ ፖንት ፋይፍ ማለት እዚ ጋር ነጌቲፍ ፋይፍ ኦቨር ቱ ስንጠካ ለኤክስ ቫሊዩ ስንት ነው የሚሆነው ነጌቲፍ ነጌቲፍ ኦቨር ቱ ፕላስ ዋን ማለት ነው እዚ ጋር ነዋል የምንጠካው ፕላስ ዋን ስናደርግ ኔጌቲቭ ፋይፍ ፕላስ ቱ ይሆናል አደለ እዚህ ጋር ዋና አለ እዚህ ጋር የጋራ ሁለት አለን እነዚህን ሁለት ኔጌቲቭ አምስት ሁለት ይሆናል ስንት መጣ ኔጌቲቭ ስሪ ኦቨር ቱ ይሆናል ማለት ነው ይላኛው የስረኛው ስንት ይሆናል እዚህ ጋር ኔጌቲቭ ፋይፍ ኦቨር ቱ ስንተካ ስንት ነው የሚሆነው እዚህ ጋር ስንተካ ስንት ነው የሚሆነው ኔጌቲቭ ፋይፍ ኦቨር ቱ ስኩዌር ሲሆን ስንት ነው የሚሆነው ሀያ አምስት ስንተኛ ሀያ አምስት ሁለተኛ ሲቀነስ ነው አይደል የምንለው ሀያ አምስት ሃያ አምስት አራተኛ ይደርሳል ሃያ አምስት አምስት ኔጌቲቭ አምስት ሁለተኛ ስኩዌር ሲሆን ሃያ አምስት አራተኛ ነው የሚሆነው ይሄ ሃያ አምስት ሁለተኛ ሲደመር ስድስት ማለት ነው ኔጋራቲቭ አራት ነው አራት ሲካፈል አራት ሃያ አምስት ይሆናል ይሄ ሃያ አምስት ሲቀነስ ሃምሳ ሲደመር ስድስት ይሆናል ማለት ነው ከሃያ አምስት ላይ ሃምሳ ስንቀነስ ኔጌቲቭ አንድ ነው ኔጌቲቭ አንድ እና ስድስት አምስት አራተኛ ማለት ነው። ስለዚህ ቅድም ያገኘ ነው ኔጌቲፍ የላይኛው ማለት ነው እዚች ጋር ስንተካ ኔጌቲቭ ስሪ ኦቨር ቱ ነበር ያገኘ ነው ኦቨር ፋይፍ ኦቨር ስንት ስናደርግ ፋይፍ ኦቨር ፎር ማለት ነው ሶሪ እዚ ጋር እዚች ጋር ተሳስተናላል አራትን የጋራ ስናወጣ ቅርታ ይሄ እዚ ጋር ሲደመር እንደዚህ አይመጣም እዚ ጋር ስድስት ሳይሆን ማድረግ ያለብን ስንት ነው ራ ሲባዛ በስድስት ነው። እዚህ ጋር ከ25 ለ ኔጌቲቭ 25 ነው። ኔጌቲቭ ሲደመር አራት ኔጌቲቭ አንድ ነው። ስለዚህ እዚህ ጋር ኔጌቲቭ 1 ስንት ነው የሚሆነው? ፎር ማለት ነው። ስለዚህ ኔጌቲቭ በኔጌቲቭ ይጠፋል የዋይ ቫሊው ፖዘቲቭ መሆኑን ነው እኛ ቼክ ማድረግ የፈለግነው ወይም ኔጌቲቭ መሆኑን ነው ቼክ ማድረግ የፈለግነው። ቼክ ስናደርግ ፖዘቲቭ አገኘን ማለት ነው ለዋይ ስለዚህ ኔጌቲቭ ቱ እና ኔጌቲቭ ስሪ መሀል ለኤክስ ቫሉ ስንሰጥ የዋይ ቫሉ ፖዘቲቭ ነው የሚሆነው ማለት ነው። ፖዘቲቭ ነው የሚሆነው ማለት ነው ስንታገኘን እዚህ ጋር ሶስት ሁለተኛ ሶስት ሁለተኛ ሲባዛ አራት ስንተኛ ማድረግ እንችላለን አራት ማድረግ እንችላለን ይህ ማለት አስራ ሁለት ሁለተኛ ማለት አስራ ሁለት ሁለተኛ ማለት ኦልሞስት አራት አካባቢ ማለት ነው ስድስት አካባቢ ስለዚህ ወደዚህ ወዴት አይመጣም እዚህ ጋ ኔጌቲቭ ምናምን ኔጌቲቭ ስንተካ ምንድን ነው የሚለው አንዲፋይንድ ነው እዚህ ጋ ትንሿ ቁጥር ልንተካት የምንችለው ኔጌቲቭ ነበረ ነገር ግን ኔጌቲቭ ቱ አንዲፋይንድ ስለሚያደርግ ይሄ የዋይ ቫሊዩ ኦልሞስት ወደ ስንት አይመጣም ወደዚህ አይመጣም እዚህ ጋ ኔጌቲቭ ስንተካ ዜሮ ነው የዋይ ቫሊዩ ማለት ነው። ከዛ እነዚህ ስንተካ ንተካ እንዴት ስለዚህ ኬት በላይ ነው የሚሆነው እዚህ ታች ድረስ ይመጣሉ የሚለው ቼክ እርግ ደግሞ ይሄ ኬት ወደ የት ነው የሚሆነው ከስድስት በላይ ነው ኦልሞስት ማለት ነው እኛ ስድስትን እዚህ ጋር ብላስታ ስላላ እንጂ ኦልሞስት አምስትን አምስት ጋር ራሱ አይደርስም ማለት ነው ስለዚህ እዚህ ጋር እንደዚህ ይሆናል ማለት ነው እዚህ መሀል እዚህ ውስጥ ነው የሚሆነው ማለት ነው እንደዚህ ይሆናል እዚህ ጋር አሁን ደግሞ ከ ከኔጌቲቭ ቱ የሚበልጡ ቁጥሮችን ስንተካስ ከኔጌቲቭ ቱ የሚበልጡ ቁጥሮችን ስንተካ ምን ይሆናል የሚለውን ቼክ ስናደርግ ለምሳሌ ኔጌቲቭ ዋን ፖይንት ፋይቭ ስንተካ ኦልሞስት ስንት እንደሚሆን እኒ ስለዚህ እዚህ ስንተካ እዚህ ለምሳሌ ኔጌቲቭ አንድ ነጥብ ምናምን ስንተካ ኦልሞስት እዚህ አካባቢ ነው የሚሆነው ኔጌቲቭ ዜሮ ፖይንት ምናምን አካባቢ እዚህ ይሆናል ስለዚህ ግራፋችን የሚሆነው ምን እያለ ይሄዳል ከዚጋ ጋር እንደዚህ እያለ ወደዚህ እየተጠገ ይሆናል ወደ እያለ የዋይ ኢንተርሴፕት እዚህ ነው ብለናል ከዛ እዚህ ጋር ከደረሰስ በኋላ የዋይ ቫሉ ምን እያለ ነው የሚሄደው እንደዚህ ቀና ይላል ወይስ እንደዚህ ይሄን አሲምቶቱን ተከትሎ ይሄዳል ነው እዚህ ጋር አሲምፕቶት ማለት ምንድነው ባውንደሪ ነው ግራፋችን ወደ እሱ የት ይጠጋል ግን አይነካውም ነው የሚለም ማለት ነው ነገር ግን ኢንተርሴፕት ሆሪዘንታል አሴምቶትን ሊያቋርጠው ይችላል ብለናል ስለዚህ እዚህ ጋሄ ግራፉ ሚሆኑ ምንድነው ማለት ነው ወደዚህ ስንመጣ እንደዚህ እያለ ወደዚህ ወደ አሴምፕቶቱ ነው እየተጠጋ እንጂ የሚመጣው ወደ ላይ አይሄድም ማለት ነው ስለዚህ ግራፋችንን በዚህ መልኩ መስራት እንችላለን ማለት ነው ኤግዛምፕል ስሪን በዚህ መልኩ ነው የምትሰሩት ማለት ነው። ወደ ሚቀጥለው ስናልፍ እዚህ ጋር በተመሳሳይ ሁኔታ ተሰርቷለ ማየት ትችላላችሁ ማለት ነው። ወደ ኤግዛምፕል ፎር ላይ ስንሄድ ሌላ አይነት የግራፍ ራሽናል ፋንክሽን ግራፍን ነው የምናገኘው እዚህ የተሰጠን ፋንክሽን ኤች ኦፍ ኤክስ ኢዝ ኢኳል ኤክስ ስኩዌር ኦቨር ኤክስ ስኩዌር ፕላስ ስሪ ፕላስ የተሰጠን ይህን አብረን እንሰራለን። ይህ ወደ ይሄኛው ኤግዛምፕል ፎር ላይ የተሰጠን ማለት ነው መጀመሪያን ልክ እንደ ቀድማችን ማስራት ያለብን መጀመሪያ ይህንን ፋክተራይዝ ማድረግ ይጠበቅብናል ይህ ፋክተራይዝ ሲሆን ምንድን ነው የሚለው የስራኛው ማለት ነው ይሄኛው ረዲ ፋክተራይዝ ዶኖሚኔተሩ ግን ፋክተራይዝ መሆን ስለሚችል ፋክተራይዝ እናደርግ ማለት እዚ ጋር ፋክተራይዝ ስናደርግ ተባስቶ ሶስት የሚሰጠን ተደምሮ ሁለት ስንተና ስንት ነው ሁለትና? አንድ ማለት ነው። ሁለት ሲባዝ አንድ ሁለት ነው። ሁለት ሲደመር አንድ ደግሞ ሶስት ነው። ስለዚህ ይሄ ማለት ምን ይሆናል ማለት ነው? ኤክስ ስኩዌር ኦቨር ኤክስ ፕላስ ቱ ታይምስ ኤክስ ፕላስ ዋን ማለት ነው። ኤክስ ፕላስ ዋን ስለዚህ ይሄ ማለት ይሄ ማለት ነው እንደዚህ አድርገን መጻፍ እንችላለን ማለት ነው። እንደዚህ አድርገን ከጻፍን በኋላ አሁን ምን እንፈልጋለን ዶሜን የመጀመሪያው ስቴፕ ግራፍ ለመስራት ዶሜን ነው ስለዚህ የዚህ ዶሜን የኤች ኦፍ ኤክስ ዶሜን ምን ይሆናል ዶም ኦፍ ኤች ኢዝ ኢኳል ቱ ስንት ይሆናል ዘሴት ኦፍ ኦል ሪል ነምበር ኤክሰፕት ኔጌቲቭ እዚህ ይህንን ዜሮ የሚያደርጉት ዶሜኑ እዚህ ጋር ኔጌቲቭ ቱ እና ኔጌቲቭ ዋን ታስገባል። ከሁለት አንዱ ካስገባን ወይ ሁለቱም ካስገባን ዜሮ ስለሚሆን ዶኖሜተር ደግሞ ዜሮ ከሆነ አንዲፋይንድ ስለሚሆን ዶሜናችን ከእነዚህ ውጭ ይሆናል ማለት ነው። ስለዚህ ዶሜናችን ኤክስ ኤለመንት ኦፍ ኦል ዘሴት ኦፍ ኦል ሪል ነምበር ኤንደ ኤክስ ግን ዲፈረንት ፍሮም ከማ ጋር ኤክስ ኢዝ ዲፈረንት ፍሮም ኔጌቲቭ ቱ ኤንድ ኔጌቲቭ ዋን ማለት ነው ኤክስ ቫሉ ዲረንት ፍሮም ኔጌቲቭ ቱና ኔጌቲቭ ዋን ማለት ነው ስለዚህ ዶሜናችን ይሄን ይሆናል ማለት ነው ይህንን ከያገኘም በኋላ ሁለተኛው ስፕ ደግሞ ኤክስ ኢንተርሴፕት ማግኘት ነው ኤክስ ኢንተርሴፕትን ለማግኘት ለዋይ ዜሮ ምስጥ ዜሮ ከተካን ምንድንነው የሚሆነው ስ ባሉ ስ ኢንተርሴፕቱ ምንሆናል ማለት ነው በቀላሉ ስ ኢንተርሴፕት ምን ሆናል ማለት ነው ዜሮ እና ዜሮ ላይ ነው የሚያቋርጠው ማለት ነው። ምክንያቱም ለዋይ ዜሮ ስንሰጥ እዚህ ላይ ኤች ዜሮ ሰጥተን ነው የምናገኘው ዜሮ እና ዜሮ ላይ ይሄ የዋይ ኢንተርሴፕት ማለት የኤክስ ኢንተርሴፕት ይሄን ይሆናል። ዋይ ኢንተርሴፕትን ለማግኘት ደግሞ ለኤክስ ቫሊዩ ዜሮ ነው የምንሰጠው ዜሮ በምንሰጥ ሰዓት ላይ ዋይ ኢንተርሴፕቱ ምን ይሆናል ያው የላኛው እዚህ ጋር ዜሮ ስንተካ ኤክስ ስኩዌር ላይ ዜሮ ተካን ማለት ይሄ ዜሮ ነው የሚሆነው ዜሮ ኦቨር ኤኒ ነምበር ዜሮ ነው ስለዚህ ዋይ ኢንተርሴፕቱ ዜሮ ላይ ዜሮ ዜሮ ላይ ማለት ነው ዋይ ኢንተርሴፕትም ዜሮ ዜሮ ላይ ማለት ነው ስለዚህ ዋይ ኢንተርሴፕትም ዜሮ ላይ ነው ማለት ነው ከዛን ቀጥላ የምንፈልገው ምንድነው ቨርቲካል አሴምፕቶት ነው ቨርቲካል አሴምፕቶት የኪው ኦፌት ወይ ደግሞ ዶኖሚኔተሩ ዜሮ የሚያደርግልን ማለት ነው እዚጋ ዶኖሚኔተሩ ዜሮ የሚያደርገው ኔጌቲቭ ቱ ስንተካ ነው ስለዚህ ኤክስ ኢዝ ኔጌቲቭ ቱ እና ኔጌቲቭ ዋን ላይ ማለት ነው። ይህ ቨርቲካል አሴምፕቶት ማለት ቨርቲካል አሲምፕቶት እንለዋለን። ሆሪዛንታል አሴምፕቶት ደግሞ ምንድን ነው ያለው ከዚህ በፊት ሆሪዛንታል አሴምፕቶት ዘ ዲግሪ ኖሚኔተር ኢን ደ እኩል ከሆኑ ሊዲንግ ኮኤፊሽንት ኦፍ ኖሚኔተር ኦቨር ሊዲንግ ኮኤፊሽንት ኦፍ ዲኖሚኔተር ነው የምናደርገው ብለናል። እዚህ ጋር የተሰጠንን በደንብ ላይ ይታያችው ይችላል የኖሚኔተሩ ዲግሪ ኮፍሸንት እዚህ ጋር ዋነች የዶኖሚኔተሩም ዋን ነው ስለዚህ የሊዲንግ ኮፍሸንት ኦፍ ኖሚኔተር ዲግሪ ለኖሜተር ሊዲንግ ኮፍሸንት ኦፍ ኦቨር ሊዲንግ ኮፍሸንት ኦፍ ስለዚህ የኖሚኔተሩ ሊዲንግ ኮፍሸንት አንድ ነው የዶኖሚኔተሩ ሊዲንግ ኮፍሸንትም አንድ ነው ስለዚህ ዋን ኦቨር ዋን ዋን ማለት ነው ስለዚህ ዋይዝ ዋን ላይ ምን ማለት ነው ሆሪዘንታል አሲምቶት ማለት ነው ይህን የምናደርገው መቼ ዲግሪ ኦፍ ኖሚኔተር ዲግሪ ኦፍ ዶኖሚኔተሩ እኩል ከሆነ ነው እዚህ በምናይበት ጊዜ የተሰጠንን ይህም የዚህ ዲግሪ የኖሚኔተሩ ዲግሪ ሁለት ነው የዶኖሚኔተሩን ዲግሪ ሁለት ነው ስለዚህ ሁለት ሁለት ስለሆነ የሆሪዘንታል አሲምቶቱን ለማግኘት ምንድነው የምናደርገው ማለት ነው ሊዲንግ ኮፍሽንት ኦፍ ኖሚኔተር ወ ስለሆነ እዚጋ ጋር ዋን ኦቨር ዋን ዋን ማለት ነው ይህንን እናገኛለን ማለት ነው በዚህ መልኩ እነዚህ አምስት ስቴፖችን ከጨረስን ወዴት ነው የሚሄደው ወደ ግራፋችን ወደ መስራት ይህንን አጥፋው ግራፉን እንሰራለን ማለት ነው ግራፉን ለመስራት ይህንን የቅድሙን እንጠቀማለን ይህን እንጠቀማለን ይህን ግራፍ ስለዚህ መጀመሪያ የምናደርገው ምንድን ነው የዚህን ኤክስ ኢንተርሴፕት ዋይ ኢንተርሴፕት 0 0 ብለናል እዚህ ላይ ያቋርጣሉ ሁለቱ 0 0 ላይ የሚያቋርጠው ላይ ሁለተኛ ኤክስ ዋይ ኢንተርሴፕት ያው 0 ላይ ነው ቨርቲካል አሴምቶቱ ደግሞ አንደኛው ኔጌቲቭ ዋን ላይ ደግሞ ላይ ነው ስለዚህ እንደዚህ በዚህ ላይ ቀጥ አርገን እናሰምራለን ማለት ነው ቀጥ አድርገን በሌላ ከለር እናርግና ይሄ ቀጥ ያለ ነው ብላችሁ ይሄኛው አንደኛው ሴምቶት እንደዚህ ቀጥ ብሎ በኔጌቲቭ አንድ ላይ ነው የሚሄደው። እንደዚህ ይሆናል ማለት ነው። ቀጥ ብሎ ነው የሚሄደው ቀጥ አርጉት ስለዚህ እነዚህ ይሆናሉ ማለት ነው ቨርቲካል እና ሆሪዘንታል አሴምቶቱ ይሄን ይሆናል። ሆሪዘንታል በአንድ ላይ ነው ስለዚህ በአንድ ላይ እንደዚህ ቀጥ ብሎ ይሄዳል ማለት ነው አንድ ቁጥር ላይ ይሄ ቀጥ ብሎ ይሄዳል ማለት ነው። ይሄ ሆሪዘንታል አሲምፕቶት ወይ አለ። እነዚህም ካደረግን በኋላ ግራፉን እንሰራለን ይሄ ባውንደሪ ነው ብያቸዋለሁ አሴምቶት ማለት ስለዚህ በተለይ ቨርቲካል አሴምቶት ሁሌም ባውንደሪ ነው እሱን አቋርጠን መሄድ አንችልም ማለት ነው ቨርቲካል አሴምብቶትን ክሮስ አድርገን መሄድ አንችልም ስለዚህ ስንት ፓርት ማለት ነው በቨርቲካል አሴምቶት ስንከፍለው አንድ ሁለት ሶስት ማለት ነው ስለዚህ እነዚህን መዝለል አንችልም ስለዚህ የመጀመሪያው ባውንደሪ ከኔጌቲቭ ቱ ያነሰ ቁጥር ለኤክስ ስንተካ ስንት ይሆናል የሚለውን ስናይ ሊሆን የሚችለው ከኔጌቲቭ ቱ ያነሰ ቁጥር ስንተካ ሊሆን የሚችለው ሶስት ፓርቲ ይኖረዋል አንደኛው ከዚህ እንደዚህ ወደዚህ ሁለተኛው ደግሞ ከዚህ ወደዚህ ሶስተኛው እንደዚህ ሊሆን ይችላል። ስለዚህ ከኔጌቲቭ ቱ የሚያንስ ቁጥር ሌክስ ስንተካ ለምሳሌ ኔጌቲቭ ስሪ ብተካ እዚህ ጋር ምንድነው የሚሆነው ኔጌቲቭ ስሪ ስኩዌር ሲሆን ዘጠኝ ነው ናይን ኦቨር ናይን ኦቨር እዚህ ኔጌቲቭ ስሪ ስተካ ደግሞ ኔጌቲቭ ስሪ ስኩር ሲሆን ስንት ነው ናይን ነው ናይን ፕላስ ናይን ማይነስ ይሆናል እዚጋ ጋር ኔጌቲቭ ስሪ ታይምስ ኔጌቲቭ ስሪ ኔጌቲቭ ናይን ስለሆነ ፕላስ ነው ይሄ ናይን ኦቨርቱ ይሆናል ማለት ነው ናይን ኦቨር ማለት ኦልሞስት ስንት ማለት ነው ፎር ፖንት ሳምቲንግ ነው ስለዚህ የት ውስጥ ነው የሚለው ማለት ነው ግራፋችን እዚህ ውስጥ ነው የሚለው ማለት ነው እዚህ ውስጥ ወደ ፖዘቲቭ ሆነልን ማለት ነው ስለዚህ እዚህ ውስጥ እንደዚህ ይሄን ይከተላል ይሄ እንደዚህ ይመጣል እንደዚህ እያለ ነው የሚሄደው ማለት ነው ወደ አሴምፕቶቱ እየተጠጋ እንደዚህ ይሆናል ማለት ነው ሁለተኛው ፓርት ደግሞ ኔጌቲቭ ዋን እና ቱ መሃል ቁጥር ስንተካ ግራፋችን ነጌቲፍ ነው ወይስ ፖዘቲቭ ነው የሚለው የዋይ ባሉን እናያለን ለምሳሌ ኔጌቲቭ ዋን እና ቱ መሃል ስንት ቁጥር አለ ኔጌቲቭ ዋን ፖንት ፋይፍን መውሰድ እንችላለን ይህ ማለት ነጌቲፍ ስሪ ኦቨር ቱ ማለት ነው ነጌቲፍ ስሪ ኦቨር ቱ እዚህ ስኩዌር ስናድርገው ለኤክስ ቦታ ላይ ስንተካ ስንት ነው የሚሆነው ዘጠኝ አራት ተኛል ዘጠኝ አራተኛ ኦቨር እዚህ ጋ ኔጌቲቭ ስሪ ኦቨርቱን እንተካለን። ይሄ ኔጌቲቭ ስሪ ኦቨርቱን እዚህ ጋ ስንተካ ምንድን ነው የሚሆነው ዘጠኝ ሁለት ዘጠኝ አራተኛ ነው አሁን ዘጠኝ አራተኛ ሲቀነስ ሶስት ሲባዛ ሶስት አራተኛ ሶስት ሁለተኛ ዘጠኝ ሁለተኛ ይሆናል ሲደመር ሁለት ማለት ነው ይህንን ስናቀናንሰው የጋራ አራት ነው የምንወስደው። ዘጠኝ ሲቀነስ አስራ ስምንት ሲደመር ሁለት ይሆናል ማለት ነው። ይህ ማለት ምን ሆነ ማለት ነው? እዚህ ጋር ከዘጠኝ ላይ አስራ ስምንት ስንቀንስ ሶሪ እዚህ ጋር ብቻ እንዳለ አራትን ለሁለት ለአንድ ስናካፍል አራት አራት ሲባዛ ሁለት ስምንት ነው እዚህ ጋር ሁለት ሳይሆን ስምንት ነው የሚሆነው። ስለዚህ ከዘጠኝ ላይ አስራ ስምንት ስንቀንስ ኔጌቲቭ ዘጠኝ ነው ኔጌቲቭ ዘጠኝና ስምንት ኔጌቲቭ ዘጠኝ እና ስምንት ነጌቲቭ ዋናል ነጌቲፍ ዋን ኦቨር ፎር ስለዚህ ነጌቲቭ ውስጥ መጣ ስለዚህ የስረኛውም ኔጌቲቭ ስትመጣ ኔጌቲቭ አንድ አራተኛ ዚጋ ነጌቲቭ አንድ አራተኛ እንላላ ማለት ነው ይሄ ማለት ስንት ሆነም ዘጠኝ አራተኛ ሲባዛ ኔጌቲቭ አራት አንደኛ ማለት ነው ነጌቲቭ አራት ይጠፋል ዘጠኝ ይመጣል ማለት ነው ነጌቲቭ ዘጠኝ መጣ ማለት ነው። ስለዚህ ግራፋችን የት ውስጥ ነው የሚሆነው ኔጌቲቭ ውስጥ ነው ቨርቴክሱ ስንት ላይ ይሆናል ከዘጠኝ በታች ነው የሚሆነው ውስጥ ከዘጠኝ ትንሽ አነስ ብሎ ስለዚህ እነዚህ ኔጌቲቭ ዋን እና ኔጌቲቭ ቱ መሃል ስንተካ ኔጌቲቭ ነው የምናገኘው የት ውስጥ ኦልሞስት እዚህ ጋር ቁጥሮቹ ስለሌሉ ነው እንጂ እዚህ ጋር ኔጌቲቭ አምስት ላይ አለ እዚህ ጋር እንደዚህ ነው የሚሆነው እንደዚህ እያለ በዚህም እንደዚሁ እያለ ይሄዳል ማለት ነው። ወደ ታች እናደርገዋለን ማለት ነው በዚህ መልኩ እንሰራለን ማለት ነው ቀጥለን ከኔጌቲቭ ዋን ያነሰ ቁጥር ስንተካስ ከኔጌቲቭ ዋን ያነሰ ቁጥር ስንተካ ግራፉ ምን ይሆናል የሚለውን ስናይ ለምሳሌ ዜሮ ስንተካ ያው ዜሮ መቶልናል ቅድም ሌላ እዚህ መሀል ስንተካ ኔጌቲቭ አንድ እና ዜሮ መሀል ብንተካስ የሆነ ለምሳሌ ኔጌቲቭ አንድ ነጥብ አምስት ብተካ የማገኘው ፖዘቲቭ ቁጥር ነው ታኩና ቼክ ስለዚህ ሆሪዘንታል አሴምቶትን ግራፋችን ክሮስ ሊያደርግ ይችላል ቨርቲካልን ብቻ ነው ስለዚህ ይሄ እንዲህ እያለ እንዲህ እያለ በዚህ ላይ ያቋርጣል ዜሮ ላይ ማለት ነው አሁን እዚህ ዜሮ ከነካ በኋላ ወደዚህ ያለ ቁጥር ስንተካ የዋይ ቫሊዩን ኔጌቲቭ ነው ፖዘቲቭ ነው የሚሆነው የዋይ ቫሊዩ እዚህ ውስጥ ለምሳሌ እኔ አንድ ቁጥር ወስጄ እዚህ ጋር ተክቼ ቼክ ማድረግ እችላለሁ አንድ ስንተካ እዚህ ላይ አንድ ነው የሚሆኑ ዋን ኦቨር እዚህ ጋር አንድ ስንተካ አንድ ሲደመር ሶስት ሲደመር ሁለት ነው የሚሆኑ ስድስት ማለት ነው አንድ ስድስተኛ ፖዘቲቭ ነው የሚመጣው ስለዚህ እዚህ ጋር ፖዘቲቭ ነው የሚመጣው የፈለጋችሁትን ቁጥር ብታቁ ፖዘቲቭ ኔጌቲቭ ውስጥ አይገባም ስለዚህ ዜሮ ይነካዋል እንጂ ክሮስ አያደርገው ስለዚህ እዚህ ጋር የዋይ ኢንተርሴፕት ዜሮ ዜሮ ላይ ነው ያለው። ኢንተርሴፕት ሳይሆን የሚያደርገው ታች ነው የሚያደርገው ከዛ እንዲመጣል እንዲመጣል በዚህ ላይ እንደዚህ ነው የሚሄደው ማለት ነው የኤክስ ተከትሎ ፖዘቲቭ ኔጌቲቭ ውስጥ አይገባም ማለት ነው ኢንተርሴፕት ስለሌለው ማለት ነው በዚህ መልኩ እንደዚህ መስራት ይችላላችሁ የዚህ ግራፍ ይህን ይመስላል ማለት ነው እዚህ ቴክስታችሁ ላይ ስለተሰራ ማየት ይችላላችሁ ወደ ሚቀጥለው እናልፋለን ይሄ ማለት ነው ዘሴሙ እንደዚህ ተሰርቷል ማየት ይችላላችሁ እዚህ ቅድም እንትን ያልኳችሁ ይቺ እዛ አያችሁ ኦልሞስት እዚህ ጋር ኔጌቲቭ አስር አለ ከኔጌቲቭ ዘጠኝ ጀምሮ እንዲከርብ የምትሆነው ቁጥሩ ቁጥሩ ስላልበቃነኝ እስከ ኔጌቲቭ አምስት ብቻ ስላለ ስለዚህ እቺ እዚህ ውስጥ እንደዚህ ማድረግ አንችልም አለ እንደዚህ አድርገን እንዲህ ማድረግ አንችልም የሚሆነው እንደዚህ እዚህ ጋር ከኦልሞስት ከዘጠኝ ትንሽ ዝቅ ብሎ ማለት ነው በዚህ መልኩ ወደፊት ቨርቴክስ እንዴት እናገኛለን የሚለው ስለምና ያኔ በደንብ ግልጽ ይሆንላቸዋል። የዚች ጋች ማግኘት እንችላለን የእያንዳንዱ ማለት ነው ስለዚህ እንደዚህ አድርገን መስራት እንችላለን ማለት ነው ይሄ ግራፍ ኦፍ ራሽናል ባንክሽን በጣም ጊዜ ወስዳለ ነው ጊዜ ወሰድኩባችሁ እቺ የመጨረሻ ጥያቄ ነች የመጨረሻዋን እናይና ኔክስት ታይም ኤክሰርሳይስ ቱ ፖንት ስለዚህ ይሄኛውን ስናይ ይሄኛውንም መጀመሪያ ምን ምን ነው የምንሰራው የምናገኝ ማግኘት ያለብን የኤክስ ኢንተር ዶሜኑ ያው ይታወቃል የዚህ ዶሜን ይሄ ማለት ምን ማለት ነው ከማጋፍኩ ነው ይሄንን ስንሰራ ኤ ሲሆን ኤክስ ስኩዌር ፕላስ ፎር ኤክስ ፕላስ ፎር ማለት ኤክስ ፕላስ ቱ ዘሆል ስኩዌር ማለት ነው ዘሆል ስኩዌር ማለት ነው ስለዚህ ይሄ ማለት ምን ማለት ነው ኤክስ ኪዩብ ፕላስ ዋን ኦቨር ኤክስ ፕላስ ቱ ሆል ስኩዌር ማለት ነው። እዚህ ጋ ግን ዶሜኑን የዜናውን ስንፈልግ ዶሜኑን እንስራ ዶሜኑ ምንድነው የሚሆነው ሪል ነምበር ክሰፕት ማ ኔጌቲቭ ኔጌቲቭቱ ብቻ ሲሆኑ ዜሮ ሚሆኑ ስለዚህ ክሰፕት ኔጌቲቭቱ ማለት ነው ኤክስ ኢንተርሴፕት እዚህ ለዋይ ዜሮ ስንሰጥ የምናገኘው ባሉ ነው ስንት ነው? ለዚጋ ዜሮ ብንሰጥ ማለት ነው ለኤሎፌክስ 0 ወይ ደግሞ ለዋይ ዜሮ ስንሰጥ እዚጋ ኢኳል ቱ 0 ነው ይሄ ኤክስ ስለዚህ ኤክስ ኢንተርሴፕት ምን ይሆናል ማለት ነው ኤክስ ኢንተርሴፕት ኔጌቲቭ እና ዜሮ ላይ ማለት ነው ዋይ ኢንተርሴፕት ደግሞ ለኤክስ ዜሮ ሰተን ነው እዚጋ ለኤክስ ዜሮ ስንሰጥ የምናገኘው ዋን ኦቨር ስለዚህ ዋይ ኢንተርሴፕቱ ስንት ይሆናል ማለት ነው ዜሮ እና ዋን ኦቨር ፎር ማለት ነው ዋን ኦቨር ፎር ላይ ይሆናል ከዛስ ምንድነው ነው ቨርቲካል አሴምፕቶት ነው የሚፈልገ ቨርቲካል አሴምፕቶቱ እዚ ጋር ኤክስ ቦታ አለ ዜሮ የሚያደርግልን ነጌቲቭ ቱስ ስለዚህ ኤክስ ኢዚኳልቱ ነጌቲቭ ቱ ላይ ምን ይኖረዋል ማለት ነው ቨርቲካል አሴምብቶት ይሄኛው ሆሪዘንታል አሴምብቶት ሳይሆን የሚኖረው ምንድን ነው የሚኖረው ቨርቲካል ኦብሊክ አሲምፕቶት ነው የሚኖረው ለምን እንደታወቅን ከዚህ በፊት እንዳልነው ምን ብለናል ትን ስንሰራ ኦብሊክ አሲምፕቶት ይኖረዋል ለምንለው መቼ ነው የኖሚኔተሩ ዲግሪ የዶኖሚኔተሩን ዲግሪ በአንድ ዲግሪ የሚበልጠው ከሆነ እዚህ ጋር የኖሚኔተሩን ዲግሪ ስናይ ሶስት ነው የዶኖሚኔተሩ ሁለት ነው ስለዚህ የኖሚኔተሩ ዲግሪ ዲግሪ በአንድ ይበልጠዋል ስለዚህ ኦብሊካሴምቶት ነው ኦብሊካሴምቶት ለማግኘት ሎንግ ዲቪዥን ሜትር ነው የምንጠቀመው ስለዚህ ኤክስ ዘፓወር ስሪ ፕላስ ዋን ዲቫይደድ ባይ ኤክስ ስኩዌር ፕላስ ፎር ኤክስ ፕላስ ፎር ማለት ነው ስለዚህ ኤክስ ስኩዌር ፕላስ ፎር ኤክስ ፕላስ ፎር ማለት ነው ምናደርገው ዜን ኤክስ ኪዩብ ዲቫይድድ ባይ ኤክስ ስኩዌር ስናደርገው ስንት ነው የምናገኘው ኤክስ ነው ምናገኘው ኤክስ ታይምስ ኤክስ ስኩዌር ኤክስ ኪዩብ ፕላስ ፎር ኤክስ ስኩዌር ፕላስ ፎር ኤክስ ማለት ነው የሚሆነው ዜን ይህን ስናቀናንሰው ይሄ ዜሮ ይሆናል ይሄኛው ኔጌቲቭ ፎር ኤክስ ስኩዌር ከዚህ ጋር ስኩዌር ነው ፎር ኤክስ ስኩዌር Uh, 4x ማይነስ minus uh, 4x plus Einen, uh, 4x 4 ማለት ፕላስ ዋን ይሆናል ይህንን ደግሞ እንደገና ኔጌቲቭ ፎር ኤክስ ስኩዌርን ለኤክስ ስኩር ስናካፍለው ኔጌቲቭ ፎር ነው ኔጌቲቭ ፎር ታይምስ ኤክስ ኔጌቲቭ ፎር ኤክስ ይሆናል ኔጌቲቭ ፎር ታይምስ ፎር ኤክስ ነጌቲቭ ስክስቲን ኤክስ ስኩዌር ስክስቲን ኤክስ ማለት ኤክስ ነጌቲቭ ፎር ታይምስ ፎር ኔጌቲቭ ስክስቲን ይሆናል ማለት ነው ይህን ስናቀናንሰው ይሄ ዜሮ ይሆናል ከነጌቲቭ ፎር ኤክስ ላይ ነጌቲቭ ስክስቲን ኤክስ ስንቀንስ ፕላስ ይሆናል እዚ ነጌቲቭ ፖዚቲቭ ስለሚሆን አስራ ሁለት ኤክስ ይሆናል ማለት ነው አስራ ሁለት ኤክስ ከአንድ ላይ አስራ ስድስት ሲቀንስ ሲቀንስ ስንት ነው የሚሆነው ሲደመር ምክንያቱም አንድ ሲቀነስ ሲቀነስ ስናደርገው ስንት ነው የሚሆነው አስራ ሰባት ነው የሚሆነው ማለት ነው ስለዚህ አሁን ዲግሪ ኦፍ ሪሜንደር ኢዝሌዘን ዲግሪ ኦፍ ዲቫይዘር ስለሆነ ይሄ እናገኛል ማለት ነው ስለዚህ ይሄ ስናካፍለው ምንድን ነው የሚሆነው ማለት ነው ኤክስ ማይነስ ፎር ፕላስ ትዌልፍ ኤክስ ትዌልፍ ኤክስ ፕላስ ሰቨንቲን ማለት ነው ኦቨር ቀሪ ስለሆነ ዲቫይዘሩ በዲቫይዘሩ እያካፈል ነው የምናስቀምጠው ስር ፕላስ ፎሬክስ ፕላስ ፎር ማለት ነው ፕላስ ፎር ማለት ነው ስለዚህ ኦብሊካ ምን ይሆናል ማለት ነው እዚ ጋር ፕላስ እዚ ጋር እንድታያቸው ች ሁለት ቁጥር ነች አስራ ሁለት ኤክስ ኦቨር ሲደምር አስራ ሰባት ኦቨር ይሄንን ነው ስለዚህ ይሄን ይመጣል ማለት ነው ስለዚህ ኦብሊክ አሲምፕቶት አለው ማለት ነው ኤክስ ማይነስ ፎር አሁን ኦብሊክ አሲምፕቶት ነች እቺ ኮሸንት ሰርተን የምናገኘው ኦብሊክ አሲምፕቶት ነው ስለዚህ ኦብሊክ አሲምፕቶታችን ዋይ ኢዝ ኢኳል ኤክስ ማይነስ ፎር ላይ ይሆናል ማለት ነው ኤክስ ማይነስ ፎር ስለዚህ ኦብሊክ አሲምፕቶት ካለው ሆሪዘንታል አሲምፕቶት አይኖረውም ብለናል ወደፊት የምትማሩት ይሆናል ዩኒቨርስቲ አካባቢ ኦብሊክ እና ሆሪዘንታል አሲምቶ አንድ ላይ የሚኖኖር ለአሁን ግን ምን የለው ይሄ ኦብሊክ አሲምቶ ካለ ሆሪዘንታል አሲምቶ አይኖረንም ማለት ነው ስለዚህ ኦብሊክ አሲምቶታችን አግኝተናል ኔጌቲቭ ኦሪክ አሲምቶታችን ዋይዝኳልቱ ኤክስ ማይነስ ፎር ነው የሚሆነው ይህን ካደረግን በኋላ ወደ ግራፍ መስራታችን ምንሄደው ይሄንን እንጠቀማለን ይሄ እዚህ ጋ መጀመሪያ የምናደርገው የኤክስ ኢንተርሴፕት ስንት ላይ ነው ኔጌቲቭ ዋን እና ዜሮ ላይ ኔጌቲቭ ዋን እና ዜሮ እዚህ ጋ ይሆናል ዋይ ኢንተርሴፕት ደግሞ ዜሮ እና አንድ አራተኛ ፖዚቲቭ አንድ አራተኛ ማለት ነው ስለዚህ ዜሮ እና አንድ አራተኛ ውስጥ ወደ ዜሮ ጠጋብሎ እዚህ አካባቢ ነው ይህ ዋይ ኢንተርሴፕት ቨርቲካል አሴምፕቶት ደግሞ ኤክስ ኔጌቲቭ ቱ ነው የሚሆኑ ስለዚህ ይሄን ቀጥ አርገን እንደዚህ በኔጌቲቭ ቱ ላይ ሶሪ በኔጌቲቭ ሲሆን በኔጌቲቭ ቱ ላይ ማለት ነው ስለዚህ ኔጌቲቭ ቱ ላይ ቀጥታ እናሰምርበታለን ማለት ይሄን ይሆናል ይሄ ምንድን ነው ቨርቲካል አሲምቶት አንድ ነው ያለው ሆሪዛንታል አሲምቶት የለውም ብለናል ነገር ግን ኦብሊክ አሲምቶት ያለው ዋይ ዚኳል ቱ ኤክስ ማይነስ ፎር ይህ ማለት ዋይ ዚኳል ቱ ማይነስ ፎር ማለት የዋይ ኢንተርሴፕት ስንት ላይ ነው ኔጌቲቭ ፎር ላይ ማለት ነው ይህችን እንችት እና ቨርቲካል አሲምቶት ኔጌቲቭ ፎር ላይ ይሄ የዚህን ኢንተርሴፕት ነው የምንሰራው ማለት ነው ግራፉ ምን ይሆናል የዋይ ኢዚኳል ቱ ኤክስ ማይነስ ፎር ማለት ነው ኦብሊክ ስለዚህ ምን ይሆናል ማለት ነው ይሄ ዋይ ኢንተርሴፕት ኔጌቲቭ አራት ላይ ነው የዚህ ግራፍ ማለት ነው። ኦብሊክ ማለት ለብቻ ዋይ ኢንተርሴፕት እና ኤክስ ኢንተርሴፕት ይኖረዋል። ኦብሊክ አሲምቶቱ ለብቻ ማለት ነው። ስለዚህ ሰንቲ ይሆናል ማለት ነው። እዚህ ጋር ይሄ ዋይ ኢኳል ቱ ኤክስ ማይነስ ፎር ነው። ስለዚህ የዋይ ኢንተርሴፕት ኔጌቲቭ ፎር ላይ ነው። የኤክስ ኢንተርሴፕት ደግሞ ለዚህ ዜሮ ሰተን ነው የምንፈልገው ፖዘቲቭ ፎር ላይ ነው የሚሆነው። ስለዚህ ግራፋችን የዚህ ምን ይሆናል ማለት ነው እንዲመጣል ይሄን እዚህ አቋርጦ በዚህ ጋም እንደዚሁ እንደዚህ ይሆናል ማለት ነው ይሄ እንዲሄዳል በዚህም እንደዚህ ይሄዳል ስለዚህ ይሄ ሴምፕቶታችን ነው ማለት ነው ኦብሊካስ ሴምፕቶት ነው ማለት ነው ይሄንን ስናይ ብዙ ጊዜ ቨርቲካል ሴምፕቶት እንደ ባውንደሪ ነው ብለናል እዚህ ጋር በምናይበት ጊዜ የኤክስ ቫሊዩ ከኔጌቲቭ ቱ ያነሰ ቁጥር እዚህ ጋር ስንተካ ምን ይሆናል የሚለውን ስናይ ሁለት አይነት ሊሆን ይችላል አንደኛው ይሄ ሊሆን ይችላል ሁለተኛው ደግሞ ይሄ እንደዚህ ሊሆን ይችላል ሶስተኛው ደግሞ እዚህ ጋር አነሰችን እንጂ ግራፏ እዚህ ጋር እንዲህ እዚህ ውስጥም እንደዚህ ሊሆን ይችላል ማለት ነው እዚህ ከሶስት አማራጭ አለ ማለት ነው ቼክ ለማድረግ አንድ ቁጥር እንወስዳለን እዚህ መሀል ነው የሚሆኑ ወይስ እዚህ ጋ ነው የሚሆነው ወይስ እዚህ ነው የሚሆነው የሚለው ለማወቅ ከኔጌቲቭ ቱ የሚያንስ ኔጌቲቭ ስሪ ለምሳሌ ብንወስድ ኔጌቲቭ ስሪ ኪዩብ ሲሆን 2ባት ነው አደለ ኔጌቲቭ ሰባት ነው ኔጌቲቭ 27 እና አንድ ኔጌቲቭ ነው ኦቨር እዚህ ደግሞ ኔጌቲቭ ስሪ ስንተካ እዚህ ኔጌቲቭ ስሪ ስኩዌር ሲሆን ዘጠኝ ነው ዘጠኝ ሲቀነስ አራት ሲባዛ ሶስት ስንት ነው ሲባዛ አራት ሲባዛ ሶስት አስራ ሁለት ሲደመር አራት ይሆናል ማለት ነው። ሲደመር አራት ከዘጠኝ ላይ አስራ ሁለት ስንቀንስ ኔጌቲቭ ስንት ነው? ኔጌቲቭ ሶስት ነው። ሲደመር አራት ስናደርግ ደግሞ ኔጌቲቭ ዋን ነው የምናገኘው ማለት ነው። ኔጌቲቭ ዋን ፖዘቲቭ ዋን እናገኛለን ማለት ፖዘቲቭ ዋን ይሆናል ስለዚህ ኔጌቲቭ ሀያ ስድስት ኦቨር ዋን ስለዚህ ኔጌቲቭ ሀያ ስድስት ነው የሚሆነው። እቺ እዚህ ጋር ያለችው ፖይንት እዚህ ጋር ያለችው ፖይንት እችን ለማግኘት በቀላሉ ምን ማድረግ እንችላለን ይሄ ኤክስ ኢዝ ኢኳል ኔጌቲቭ ቱ ነው አይደለ ኢንተርሴፕት ይሄንን እችን ፖይንት ለማግኘት ሁለቱ የሚያቋርጡበትን እዚህ ጋር ቀጥታ አስገብተን ማወቅ እንችላለን እችን ፖይንት የምናገኝባት ማለት ነው ስለዚህ ኔጌቲቭ ቱ እና የሆነ ቁጥር ነው ኔጌቲቭ የሆነ ቁጥር እናገኛለን ይሄ ፖይንት እችን ፖይንት ማግኘት አለብን ማለት ነው ግዴታ ምክንያቱም ግራፉ በዚህ ጋር ሊሆን ይችላል ማለት ነው በዚህ ጋር እንደማይሆን ግን ተረጋግጡ ነገር ግን በዚህ ጋር ስል ቢሆን እንደዚህ ተከትሎ ሊሄድ ይችላል ስለዚህ እሱን ለማወቅ እቺን ኢንተርሴክት የሚያደርጉባትን ኦብሊክ አሴምቶቱ እና ቨርቲካል አሴምቶቱ ኢንተርሴክት የሚያደርጉበትን ለማወቅ ምን እናደርጋለን ማለት ነው እዚህ ጋር ምን መስራት እንችላለን ይህን ኔጌቲቭ ሀያ ድ ያገኘን ኔጌቲቭ ሀያ ስድስት ነው ያገኘነው ይሄንን መያዝ አለባችሁ እንዳትረሱ ኔጌቲቭ ቱ ስንት ያካትታል እዚህ ጋር ኢንተርሴፕቱን ለማግኘት ኔጌቲቭ ቱ ኔጌቲቭ ሰብን ይሆናል ማለት ነው አይደል ኔጌቲቭ ቱ ኪዩብ ሲሆን ኔጌቲቭ ኤት ነው ፕላስ ስናደርግ ኔጌቲቭ ሰብን ኦቨር እዚህ ጋር ኔጌቲቭ ቱ ስንተካ አራት ሲቀነስ ስምንት ሲደመር አራት ነው ይሄ ይሄ ዜሮ ፕላስ ኔጌቲቭ ፎር ይሆናል ማለት ነው ኔጌቲቭ ፎር ፕላስ ፎር ይቅርታ እዚህ ላይ ሳይሆን የምናስገባው እዚህ ላይ ነው ዋይዝ ኢኳልቱ የኦብሊኩ ላይ ነው ማስገባት ያለብን ይቅርታ ስለዚህ ከእዚህ ጋር ኔጌቲቭ ቱ ማይነስ ፎር ነው የምንለው ማለት ነው አይደለ የኦብሊኩ ነው እንጂ ዋና ኢኩዌሽን ላይ ማስገባት የለብን ምክንያቱም እቺ ኢንተርሴፕት የኤክስ ኢንተርሴፕት ነው ማለት ነው ስለዚህ ነጌቲቭ ቱ ማይነስ ፎር ስናደርግ ስንት ነው የሚሆነው ነጌቲቭ ሲክስ ነው ስለዚህ ቺ ፖይንት ስንት ነች ማለት ነው ኔጌቲቭ ቱ እና ነጌቲቭ ፎር ነው ማለት ነው ስለዚህ ከዚህ ወደዛ ያለው ኔጌቲቭ ሲክስ ነው ማለት ነው ስለዚህ የዋይ ቫሉ ከነጌቲቭ ሲክስ በላይ ያነሰ የሚመጣ ከሆነ ግራፋችን እዚህ ውስጥ ነው የሚሆነው ማለት ነው ስለዚህ እዚህ ውስጥ እንደሚሆን አረጋገጠን ማለት ነው። እዚ ውስጥ እንደሚሆን አረጋገጥ ማለት ነው። ስለዚህ እዚህ ጋር ደግሞ እነዚያው ምን ምን አውቀናል ከዚህ ወደዛ ስናስገባ ከኔጌቲቭ ቱ ያነሰ የበለጠ ቁጥር ስናስገባ ለምሳሌ ኔጌቲቭ ቱ እና ኔጌቲቭ ዋን ማለት ስናስገባ ምን እናገኝ ስለዚህ እናንተ እየተካቾች የካርጉ ግራፋችን አሁን የሚሆነው ይሄ ይሄንን ቨርቲካል አሲምቶቱን አይነካውም እንደዚህ ይመጣል ከዛ እዚህ ጋር ይሄ እንደዚህ እያለ ይሄ ቀጥ ብሎ ይሄዳል ማለት ይሄንን ምኑን ተከትሉ ሄዳል እንደዚህ እያለ ይሄ ኦብሊክ አሴምቶቱን ተከትሎ ነው እንደዚህ መስራት ትችላላችሁ ማለት ነው። በጣም ረጅም ጊዜ ወስጃለሁ ኔክስት ታይም ኔክስት ታይም ኤክሰርሳይዝ ቱ ፖይንት ዋን ዋን ነን ስለዚህ ኔክስት ታይም ኤክሰርሳይዝ ቱ ፖይንት ዋን ዋን ነን እናያለን ቻናሉን ሰብስክራይብ አድርጋችሁ ጠብቁኝ።